በዚህ ቪዲዮ ደግሞ አሻራ ቴንዳንስ ማኔጅመንት ዲቫይስ ላይ ዩዘር እንዴት አድ እናደርጋለን የሚለውን እናያለን ማለት ነው። ይቺ ዲቫይስ እንግዲህ በአሻራ በመሃልች እንዲሁም ደግሞ በፊት የሚሰራ ዲቫይስ ነች ማለት ነው። ስለዚህ እዚህ ላይ ዩዘር አድ እናደርጋለን ማለት ነው። ማኑዋሊ እንደምታዩት ፓወር ኦን አድርጌያታለሁ ከፈተችልኝ ማለት ነው። እንዲሁም ደግሞ አሻራ እንዴት እንደምናስገባ የፊትም እንዲሁም ደግሞ ማል ጌስቸር እንዴት እንደምናስገባ አሳያችኋለሁ ማለት ነው። በባለፈው ቪዲዮ የሰራሁላችሁ ዩዘር እንዴት አድ እንደሚደረግ እንዲሁም ደግሞ ዲፓርትመንት እንዴት ክሬት እንደሚደረግ ሶፍትዌሩ ላይ አይተናል ማለት ነው። እንዲሁም ደግሞ ከኮምፒውተር ጋር እንዴት ማገናኘት እንዳለብን የሰራሁት ቪዲዮ አለ። ሊንኩን ዲስክሪፕሽን ቦክስ ላይ ስለማስቀምጥላችሁ እዛ ማየት ትችላላችሁ። ወደ ዲቫይሱ አመለው ሊስቱ ላይ ገባለሁ ማለት ነው። ከገባም በኋላ ዩዘር ኤምጂቲ የሚለው ላይ እንገባለን ማለት ነው። እንደምታዩት ይህ ሶስት አማራጭ አለ ማለት ነው። ኒው ዩዘር፣ ኦል ዩዘር እና ዲስፕላይ ስታይል የሚላለ። እዚህ ጋር ለምሳሌ ኦል ዩዘር ልበል። ኦል ዩዘር ስለው እንደምታዩት ባዶ ነው፣ ምንም ነገር የለውም። ስለዚህ አዲስ ለማስገባት ባክለው እና ኒው ዩዘር ዘን እንደምታዩት ይሄ ይመጣል ማለት ነው። እንደምታዩት እነዚህን ነገሮች ይጠይቀናል ማለት ነው። ስለዚህ የመጀመሪያው ዩዘር አይዲ ወይም ኢምፕሎይ አይዲ ነው። ሁለተኛው ዩዘር ኔም አለ፣ የሰራተኛ ስም። ያው ሶስተኛ እንደምታዩት ዩዘር ሮል ነው። ዩዘር ሮል ሰራተኛው ምን ይሰራል የሚለውን ነው። አራተኛው ፓልም ነው። ፓልም ማለት ደግሞ የመሀል እጅ ነው። መሀል እጅ እናስገባለን ማለት ነው። አራተኛው ደግሞ ፊንገር ፕሪንት ነው። የመጨረሻው ፌስ ነው ማለት ነው። ስለዚህ እቺ ዲቫይስ የምትሰራው በእነዚህ በሶስቱ ነው ማለት ነው። እንደምታዩት እዚህ ጋር 00 ይላል ማለት ነው ቫሊዋቸው። ስለዚህ ይህንን አድ እናደርጋለን ማለት ነው። የመጀመሪያ ስራችን የሚሆነው ያው አይዲ ማስገባት ነው። የሰራተኛ አይዲ ማለት ነው። ለምሳሌ 1234 የሆነ አይዲ ያለው ሰራተኛ አለ እንበል። ስለዚህ ኦኬ እንለዋለን። እንደምታዩት አይዲ ቫሊው ያዘልን ማለት ነው። ሌላ ሁለተኛ ስም ነው የምናስገባው። ስም ለማስገባት ያው ይህንን እንጠቀማለን። አስገባው ማለት ነው። ማቲ ማቲ የሚል ማለት ነው። ከዛ ቀጣይ ምንድነው ዩዘር ሎሩ ምንድነው? ሱፐር አድሚን እና ኖርማል ዩዘር የሚላለ። ስለዚህ ኖርማል ዩዘር ብዬ አልፈዋለሁ ማለት ነው። ሌላው ደግሞ ፓልም ይላል ማለት ነው። ፓልም እንደምታዩት እዚህ ጋ እዚህ ላይ እንደምታዩት በዚህ መልኩ እጃችሁን ማሳየት ነው ማለት ነው። ማለት እጃችሁን ስለዚህ እንደዚህ ላሳየ ስቱ ኦኬ። እንደምታዩት በዚህ መልኩ ሳሳየው እየቆጠረ ነው፣ ስላይድ እያደረገ ነው ወደ ጎን። ኦኬ እንደምታዩት መሀል እጄን ወይም ፓልም ተቀበለ ማለት ነው። ሌላ ሶስተኛ የምናስገባው ፊንገር ፕሪንት ነው። ፊንገር ፕሪንት ስናስገባ ይህን አማራጭ ይመጣል ማለት ነው። ስለዚህ 10 ጣት አለ ማለት ነው። ከአስሩ እንመርጣለን ማለት ነው። ለምሳሌ ከዜሮ ጀምሮ እስከ 4 አለ እዚህ ጋ፣ እንዲሁም ደግሞ ከዜሮ ጀምሮ እስከ 9 አለ። ያ ማለት እንደ ኢንዴክስ ነው የሚቆጥረው 10 ማለት ነው። ስለዚህ ለምሳሌ ይህችን ዜሮን ብነካ፣ ዜሮ ማለት እንግዲህ ትንሿን ጣቴ ማለት ነው ይችኛዋን። ስለዚህ እሷን እዚህ ያመጣና አሻራ ማስቀመጫዋ ላይ አስቀምጣለሁ ማለት ነው። ይኸው እንደምታዩት እዚህ ጋር አንድ አለ ማለት ነው። እዛ አነሳና ደግሜ ያስቀምጣለሁ ሁለት፣ ሌላም ደግሞ ደግሜ ያስቀምጣለሁ ሶስት እስከሚል ማለት ነው። እንደምታዩት ፕሊስ ትራይ አገን አለ ማለት ነው። ስለዚህ እንድገምና እናስቀምጠው። አንድ ሁለት ሶስተኛ ደግሜ ያስቀምጣለሁ። ኦኬ ስለዚህ ሲልቀይር አንድ ሁለት ሶስት እንደምታዩት ራይት አደረገው ማለት ነው። ስለዚህ አሁን እዚህ ጋ ሁለቱ ገቡልኝ ማለት ነው። አንዳንድ ቁጥር አላቸው። ሌላኛው ፌስ ነው። ፌስ የሚለውን እንመርጥና ፌሳችንን በዚህ ልክ እናደርጋለን ማለት ነው። ስለዚህ እንደዚህ ሊሆንለት እንደምታዩት እዚህ ጋ ከጎን ያው ስላይድ እያደረገ ነው፣ እየቆጠረ ወደ ላይ ካውንት እያደረገ ነው። ኦኬ እንደምታዩት እንሮልድ ሰክሰስፉሊ አለ ማለት ነው። ስለዚህ እዚህ ጋር ሶስቱንም ቫሊዎች ሞላልን ማለት ነው። ሁሉንም አሁን እዚህ ጋር የሰራተኛውን ዳታ ስድስቱንም ሞላን ማለት ነው። ያ ማለት ዩዘር አይዲ፣ ኔም፣ ሮል እና ፓልም፣ ፊንገር እንዲሁም ደግሞ ፌሳችንን በአግባቡ አስገባን ማለት ነው። ሌላም ሰራተኛ ሲኖረን በዚሁ መልክ እናስገባለን። ለምሳሌ ኦል ዩዘር የሚለው ላይ ሲገባ ያው እንደምታዩት አንድ ያሳየኛል ማለት ነው። ያ ማለት ማቲ ማቲ የሚለው እዚህ ጋር እንደምታዩት አሻራ ፊትና እንዲሁም ደግሞ መሀል እጅ ወይም ፓልምን ያሳያል ማለት ነው። ስለዚህ በዚህ መልኩ ዲቫይሷ ላይ ዩዘር አድ ማድረግ ይቻላል ማለት ነው። ያው እንግዲህ ዩዘርን ሪሙቭ ማድረግ ከፈለግን እንደምታወቀው እዚሁ እንትን ላይ ዩዘር ኤምጂቲ ወይም ዩዘር ማኔጅመንት ላይ እንገባለን ማለት ነው። ኦል ዩዘር ጋር ስንገባ እንደምታዩት ሁለት ዩዘር ነው አድ ያደረኩ ከረንትሊ። ስለዚህ ሁለቱ ዩዘር ያሳየኛል ማለት ነው። እሱን ለመደለት እዚህ እመጣለሁ ማለት ነው። ከዛ ድሌት ማድረግ የፈለግኩትን እመርጣለሁ።
ከዛ እሱን ከመረክ በኋላ ድሌት የሚለው ና ኤዲት አለ። ኤዲት ማለት ማስተካከል ከፈለግኩ ነው። ስለዚህ እኔ ፐርማነንትሊ ድሌት ስለሆነ የፈለግኩ ድሌት እለዋለሁ ማለት ነው። ያው እንደምታዩት ድሌት ዩዘር ላይ ስንገባ ድሌት ዩዘር ማለት ሁሉንም ዳታዎች የሚያጠፋልን ነው። ድሌት ፊንገር ፕሪንት ኦንሊ፣ ድሌት ፌስ ኦንሊ፣ ድሌት ዩዘር ፎቶ ኦንሊ፣ ድሌት ፓልም ኦንሊ። ስለዚህ ድሌት ዩዘር ነው የምፈልገው። ያ ማለት ሁሉንም እንዲጠፋ ነው። ድሌት እለዋለሁ ማለት ነው። እንደምታዩት ሁሉም ጠፋ ማለት ነው። ስለዚህ እዚህኛው ጋር እመጣና ኤዲት ከፈለኩ ያው ኤዲት ማድረግ ይቻላል ኖርማሊ። ስለዚህ አሁን ይህን ባክ ልበለው እና ድሌት ልበለው። ለምሳሌ ያው ፊንገር ፕሪንት ኦን ሊን ያለው እና ፊንገር ፕሪንት እና ፓልም ነው። ስለዚህ ለምሳሌ ፊንገር ፕሪንቱን ብቻ ላጥፋው፣ ወይ ድሌት ካንስል ልበለው። አሁን ይህ ፓልም ላጠፋ ነው። ኦኬ ልበለው፣ መሀል እጅ ማለት ነው። አሁን ባክ ልበለው። እንደምታዩት እዚህ ጋ አሁን አንድ አሻራ ብቻ ነው ያለው ማለት ነው። ስለዚህ እሱንም እዚህ መጥቼ ድሌት እለዋለሁ። ድሌት እንደምታዩት አሁን እዚህ ኦል ዩዘር ላይ ስመጣ ሁሉም ነገር ጠፋ ማለት ነው። ያው እንደዚህ እያደረግን ዩዘርን ድሌት ማድረግ ይቻላል ማለት ነው ዲቫይሷ ላይ። ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ጻፉልኝ። እንዲሁም ደግሞ ከኮምፒውተር ጋር እንዴት እንደሚገናኝ የሰራሁት ቪዲዮ አለ እና ዲፓርትመንት ክሬት እንደሚደረግ እንትን ሶፍትዌሩ ላይ እሱን ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ ማየት ትችላላችሁ ማለት ነው። ዊሽ ላቭ ኪፕ ክሬቲቭ ባይ ባይ።